በንጹሀን ዜጎች ደም የሰከሩና ና ጫፍ ማሳያ የሆኑ አምባገነኑ ኢሳያስ አፈወርቂ ና ፋሽሽቱ አብይ አህመድ በትግራይ ህዝብ ላይ የፈጸሙት ያለው ንጹሀንን ኢላማ ያደረገ ጭፍጨፋ አጠናክረው እየቀጠሉበት ይገኛሉ እነዚህ ፋሽሽ ወራሪ ኃይሎች አሁን ላይ ወደ ከተሞች ና ንጹሀን ዜጎች ላይ እየፈጸሙት ያለው የከባድ መሳሪያ ድብደባ የበርካታ ዜጎች ህይወት እየቀጠፈ ያለ ሲሆን በተለይም ደግሞ በአዲ ግራትና አካባቢዋ እየፈጸሙት ባለው ተደጋጋሚ ድብደባ በየቀኑ ህጻናትን የሚገኙበት የበርካታ ሲቪሊያን ሰዎች ህይወት እየነጠቁ ያላቁ ናቸው የተመታው ልጄ ነው ከብቶች እየጠበቀ በእርሻ ላይ ያለነበር የተመታው ከእሱ ጋር የነበረው አያቱና እናቱ ህይወታቸው አልፈዋል እሱ ብቻ ነው የተረፈው አብ ሲቪል ወታደር የሁሉ ዛ ሁሉ ማንም ነገር አይሁሉ እየነበርንበት ቦታ ምንም አይነት ወታደራዊ እንቅስቃሴ የለውም ከ አምስት ሰዎች በላይ ሆነን ወደ አንድ ፎቅ ገባን ከዛም ከባድ መሳሪያው እኛ ላይ አረፈም እዛ ከነበርነው ስምንት ሰዎች ሞተዋል ሌሎቻችንም ቆስልናል እነዚህ ጠላቶች በየግንባሩ እየደረሰባቸው ያለው ሽንፈት በእኛ በሲቪሊያን ላይ እየተወጡት ነው ያሉ የጥቃቱ ሰለባዎች አላማቸውም ከሰራዊት ጋር ገጥሞ ማሸነፍ ሳይሆን ህዝቡን መጨረስ ነው ሲሉም ገልጸዋል መሰራዊት አይቀልን ሰራዊት ረድ ክርወለው ሰራዊታችንን ሊያሸንፉት አይችሉም ሰራዊታችን ማሸነፍ ሲያቅታቸው ነው የቅም በቅልናዳ በእኛ በሲቪላን ላይ እያዘነቡብን ያሉት ይህ ደግሞ ሆን ተብሎ ህዝቡን ለማጥፋት ነው እየተደረገ ያለው እዚ ንድሕር ወታደር ለወታደር ተጋጥሚ ንድሕር እነዚህ ጠላቶች መመከት ነው ያለብን የትግራይ ህዝብ አቅም የፈቀደ ሁሉ ሊታገላቸው ይገባል ሁላችንም ተባብረን ካልተከላከልናቸው አያኖሩንም ክንድ ጊዜ ደብዳቤ ተመታደር አይነ ዘለው በአካባቢያችን ሁሉ ጊዜ የክባር መሳሪያ ድብደባ ይፈጽማል በዚህ አካባቢ ምንም አይነት የሰራዊት እንቅስቃሴ የለም ነገር ግን በየቀኑ በሚካሄድ ድብደባ ሰዎች እየሞቱ ናቸው የጥቃቱ ሰለባዎች አክለው እየተፈጸመ ያለው አረመናዊ ጭፍጨፋ በእድሜያችን አይተነው የማናቅ እጅግ ዘግናይ ድርጊት ነው በማለት ሊያርደን ላለው ሀይል ለመመከት ከመታገል ውጪ ሌላ አማራጭ የለንም ሲሉም ገልጸዋል ከሰራዊታችን ጋር ፊት ለፊት ገጥመው ማሸነፍ ሲያቅታቸው ነው እኛ ሲቪላንን እየደበደቡን ያሉት እኛ ምን ያደርግን ሰዎች ነን እነዚህ ሰዎች ርኅራ የሌላቸው ጨካኞች አረመኔዎች ናቸው ሀይወርና ኩላትና ዚ ትግራይ እነዚህ ጥላቶች መመከት ነው ያለብን የትግራይ ህዝብ አቅሙ የፈቀደ ሁሉ ሊታገላቸው ይገባል ሁላችንም ተባብረን ካልተከላከል ናቸው አያኖሩንም ከእንስሳ ከእንስሳነት ኩሳሉ እንስሳ ነበር በፊት ለፊቱ ሲታረድ የምናውቀው እንጂ ሰው ሲታረድ አይተናናቅም ህዝባችን በየበራሁና በየገደሉ ነው እየሸሻ ያለው አይናችን እያየ ከምንሞት ታግለን መሞት ይቻላል። የአዲግራት አጠቃላይ ሆስፒታል ስራ አስኪያጅ ወይዘሮ አበራሽ ፍስሀ በበኩላቸው በአዲግራትና ና አካባቢዋ እየተፈጸመ ያለው ተደጋጋሚ ድብደባ በየቀኑ ህጻናትን ጨምሮ የበርካታ ንጹሀን ወገኖች ህይወት እያለፈ ነው ያሉ ሲሆን በተለይም በገጠር አካባቢዎች የሚጎዱ ሰዎች ባለው የትራንስፖርት ችግር ምክንያት የህክምና እርዳታ ሳያገኙ ህይወታቸው የሚያልፍ በርካቶች ናቸውም ብለዋል አካባቢ ዜሮ ከተማ ዓዲግራት ማለት እዩ በዓዲግራት ዜሮ ሁለት በተባለ አካባቢ ብቻ በአጠቃላይ አስራ አራት ሰዎች ተጎድተዋል ከነዚህም ሰባቱ የቆሰሉ ሲሆን ሰባቱ ደግሞ ህይወታቸው አልፏል ከሞቱት መካከል የአራት አመት የሰባት አመት ና የአስራ ሶስት አመት ከእድሜ በታቸው የሆኑ ህጻናት ይገኙበታል በየአካባቢው በተለይም በገጠር ወረዳዎች እየተጎዱ ያሉ ዜጎች ባለው የትራንስፖርት ችግር ምክንያት ወደኛ ሳይደርሱ እየሞቱ ነው በተለይ በአዲግራት ከተማ በጣም ዘግናኝ ድርጊት ነው እየተፈጸመ ያለው ይህ እየተፈጸመብን ያለው የጆኖሳይ ወንጀል የዓለም አቀፉ ማህበረሰብ ትኩረት ሊሰጥበትና መፍትሄ ሊያበጅልን ይገባል ወንጀለኞቹም በዓለም አቀፉ ህግ ሊጠየቁልን ይገባል ሚላሉ ተጠቂዎቹ ዝጎርጎሎ ጨፍጫፍ ዓለም ምሉ ለደነቀ እዩ ዓለም ምሉ ዝረአ ያለው ጭፍጨፋ አለም ሊመለከተው ይገባል ይህ በህዝባችን ላይ እየተፈጸመ ያለው የጆኖሳይድ ወንጀል ዓለም አቀፉ ማህበረሰብ በሚገባ ትኩረት ሊሰጠው ይገባል እነዚህ ወንጀለኞች በህግ እንዲጠየቁልን እንፈልጋለን